መዝሙር 41 ዋልያ ወደ ውሃ ምንጭ እንደሚናፍቅ አቤቱ እንዲሁ ነፍሴ ወደ አንተ ትናፍቃለች። ነፍሴ ወደ ሕያው አምላክ ትጠማች። መቼ ደርሳለሁ? የአምላክንስ ፊት መቼ አያለው? ዘወትር አምላክ ወዴት ነው ሲሉኝ እንባዬ በቀንና በሌሊት ምግብ ሆነኝ። ይህንን ሳስብ ነፍሴ በእኔ ውስጥ ተፈሰሰች። ወደ እግዚአብሔር ቤት ወደ ምስጋና መኖሪያ ስፍራ ገባለሁና በዓል የሚያደርጉ ሰዎች የደስታና ምስጋና ቃል አሰሙ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒቴን አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ። አምላኬ ሆይ ነፍሴ በእኔ ውስጥ ታወከች። ስለዚህ በዮርዳኖስ ምድብ በአርሞንየምም በታናሿ ተራራ አስብሃለሁ። በፏፏቴ ድምፅ ቀላይ ቀላይን ትጠራታለች። ማዕበልህና ሞገዱ ሁሉ በላይ አለፈ። እግዚአብሔር በቀን ቸርነቱን ያዛል፣ በሌሊትም ዝማሬው በእኔ ዘንድ ይሆናል። የእኔ ስዕለት በሕይወቴ አምላኬ ነው። እግዚአብሔር አንተ መጠጊያዬ ነህ። ለምን ረሳኸኝ? ጠላቶቼ ሲያስጨንቁኝ ለምን አዝኜ እመላለሳለሁ እለዋለሁ። ጠላቶቼ ሁል ጊዜ አምላክህ ወዴት ነው ባሉኝ ጊዜ አጥንቶቼን እየቀለጣጠሙ ሰደቡኝ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒቴን አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ። መዝሙር 42 አቤቱ ፍረድልኝ፣ ከጽድቅ ከራቀ ሕዝብም ክርክሬን ተከራከር። ከሸንጋይና ከክፈኛ ሰው አድነኝ። አንተ አምላኬ ኃይሌም ለምን ትተወኛለህ? ጠላቶቼ ሲያስጨንቁኝ ለምን አዝኜ እመላለሳለሁ? ብርሃንህንና እውነትህን ላክ፣ እነርሱ ይምሩኝ። ወደ ቅድስና ተራራም ወደ ማደሪያህም ይውሰዱኝ። ወደ እግዚአብሔር መሠዊያ ጎልማሳነቴንም ደስ ወዳሰኛት ወደ አምላኬ ገባለሁ። አቤቱ አምላኬ በበገና አመሰግንሃለሁ። ነፍሴ ሆይ ለምን ታዝኛለሽ? ለምንስ ታውኪኛለሽ? የፊቴን መድኃኒት አምላኬን አመሰግነው ዘንድ በእግዚአብሔር ታመኚ። መዝሙር 43 አቤቱ በጆሮአችን ሰማን፣ አባቶቻችንም በዘመናቸው በቀድሞ ዘመን የሠራውን ሥራ ነገሩን። እጅ አሕዛብን አጠፋች፣ እነርሱም ተከልክ። አሕዛብን ሳቀየሃቸው፣ አሳደድሃቸው። በሰይፋቸው ምድርን አልወረሱም፣ ክንዳቸውም አላዳናቸውም። ቀኝህና ክንድህ የፊትህን ብርሃን ነው እንጂ ወደሃቸዋልና። አምላኬና ንጉሴ አንተ ነህ። ለያዕቆብ መድኃኒትን እዘዝ። በአንተ ጠላቶቻችን እንዋጋቸዋለን፣ በስምህም በላያችን የቆሙትን እናዋርዳቸዋለን። በቀስቴ የምታመን አይደለሁምና ሰይፌን አያድነኝምና፣ አንተ ግን ከጠላቶቻችን አዳንኸን፣ የሚጠሉንንም አሳፈርሃቸው። ሁል ጊዜ በእግዚአብሔር እንከብራለን፣ ስምህንም ለዘላለም እናመሰግናለን። አሁን ግን ጠላህን አሳፈርህንም፣ ከሰራዊታችንም ጋር አትወጣም። ከጠላቶቻችንም ፊት ወደ ኋላችን መለስኸን፣ የሚጠሉንም ተነጣጠቁን። እንደ በጎች ሊበሉን ሰጠኸን፣ ወደ አሕዛብን በተንኸን። አሕዛብን ያለ ዋጋ ሰጠህ፣ በመለወጣቸውም ትርፍ የለም። በጎረቤታችን ስድብ፣ በዙሪያችንም ላሉ መሳቂያና መዘባበቻ አደረግከን። በአሕዛብ ዘንድ ምሳሌ፣ በሕዝብም ዘንድ የራስ መንቀሳቀሻ አደረግከን። ጉስቁልናዬ ሁል ጊዜም በፊቴ ነው፣ የፊቴም ዕረፍት ሸፈንኸኝ። የሚሳደብና ከሚላገድ ቃል የተነሳ ከጠላትና ከቂመኛ ፊት የተነሳ ነው። ይህ ሁሉ በእኛ ላይ ደረሰ፣ አልረሳህንም፣ ኪዳንህንም አልወነጀልንም። ልባችን ወደ ኋላ አልተመለሰም፣ ፍለጋችንም ከመንገድ ፈቀቅ አላለም። በክፉ ስፍራ አዋርደህናልና በሞት ጥላም ሰውረህናልና። የአምላካችን ስም ረስተን ቢሆን እጃችንም ወደ ሌላ አምላክ አንስተን ቢሆን እግዚአብሔር ይህንን አይመረምርም፣ እርሱ ልብ የሰወረውን ያውቃልና። ስለ አንተ ሁል ጊዜም ተገድለናል፣ እንደሚታረዱን በጎች ሆነናል። አቤቱ ንቃ፣ ለምንስ ትተኛለህ? ተነስ፣ ለዘውትርም አትጣለን። ለምንስ ፊትህን ትሰውራለህ? መከራችንን ችግራችንን ለምን ትረሳለህ? ነፍሳችን በመሬት ላሉ ትጎሰቁላለችና ሆዳችንም ወደ ምድር ትጣብቃለችና። አቤቱ ተነስና እርዳን፣ ስለ ስምህም ተቤዠን።
መዝሙር 44 ልቦናዬ በጎ ነገርን አወጣ። እኔ ሥራዬን ለንጉሥ እነግራለሁ። አንደበቴ እንደ ፈጣሪ ጸሐፊ ብዕር ነው። ውበትህ ከሰው ልጆች ይልቅ ያምራል፣ ሞገስ በከንፈሮች ፈሰሰ። ስለዚህ እግዚአብሔር ለዘላለም ባረከኝ። ኃያል ሆይ በቁንጅናህና በውበት ሰይፍህን በወገብህ ታጠቅ። ስለ ቅንነትህ፣ ስለ የዋህነት፣ ስለ ጽድቅም አቅና። ተከናወነ ንገስም፣ ቀኝህም በክብር ይመራኛል። ኃያል ሆይ ፈላጻዎችህ የተሳሉ ናቸው። እነርሱም በንጉሥ ጠላቶች ልብ ውስጥ ይገባሉ፣ አሕዛብን በበታች ይወድቃሉ። አምላክ ሆይ ዙፋንህ ለዘላለም ነው። የመንግሥት በትር የቅንነት በትር ነው። ጽድቅህን ወደድክ፣ አመፃንም ጠላ። ስለዚህ ከባልንጀራዎች ይልቅ እግዚአብሔር አምላክ የደስታ ዘይትን ቀባ። በልብሶች ሁሉ ከርቤና ሽቶ ዝባድም አሉ። ከዝሆን ጥርሶች አዳራሽ ደስ ያሰኙሃል። የንጉሥም ሴት ልጆች ለክብር ናቸው። በወርቅ ልብስ ተጎናጽፋና ተሸፋፍና ንግሥቲቱ በቀኝ ትቆማለች። ልጄ ሆይ ስሚ፣ እይ፣ ጆሮሽንም አዘንብዪ። ወገንሽን የአባትሽን ቤት እርሺ። ንጉሥ ውበትሽን ወዷልና እርሱ ጌታሽ ነውና። የጥሮስ ሴት ልጆች እጅ መንሻን ይዘው ይሰግዱለታል። የምድር ባለጠጎች አሕዛብን በፊትህ ይማልላሉ። ለሐሴቦን ንጉሥ ልጅ ሁሉ ክብሯ ነው፣ ልብሷ የወርቅ መጎናጸፊያ ነው። በኋላም ደናግሉን ለንጉሥ ይወስዳሉ፣ ባልንጀራዎቿን ወደ አንተ ያቀርባሉ። በደስታና በሐሴት ይወስዳቸዋል፣ ወደ ንጉሥ እልፍኝም ያስገባቸዋል። በአባቶችሽ ፈንታ ልጆች ተወለዱልሽ፣ በምድርም ሁሉ ላይ ገዢዎች አድርገሽ ትሾሚያቸዋለሽ። ለልጅ ልጅ ሁሉ ስምሽን ያሳስባሉ። ስለዚህ ለዓለም ለዘላለም አሕዛብ ይገዙልሃል። መዝሙር 45 አምላካችን መጠጊያችንና ኃይላችን፣ ባገኘን በታላቅ መከራም ረዳታችን ነው። ስለዚህ ምድር ብትነዋወጥ ተራራዎችም ወደ ባህር ልብ ቢወሰዱ አንፈራም። ውሃዎቻቸው ጮኹ ተናወጡ፣ ተራራዎች ከኃይሉ የተነሳ ተናወጡ። የወንዝ ፈሳሾች የእግዚአብሔርን ከተማ ደስ ያሰኛሉ። ልዑል ማደሪያውን ቀደሰ። እግዚአብሔር በመካከሏ ነው፣ አትናወጥም። እግዚአብሔር ፈጥኖ ይረዳታል። አሕዛብ ተናወጡ፣ መንግሥታትም ተመለሱ። እርሱ ቃሉን ሰጠ፣ ምድርም ተንቀጠቀጠች። የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። የእግዚአብሔር ሥራ በምድር ያደረገውን ታምራት እንድታዩ ኑ። እስከ ምድር ዳርቻ ድረስ ጦርነትን ይሽራል፣ ቀስትም ይሰብራል፣ ጦርንም ይቆርጣል፣ በእሳትም ጋሻን ያቃጥላል። እረፉ፣ እኔ እንደ አምላክ እንደሆንኩ እወቁ። በአሕዛብ ዘንድ ከፍ ከፍ እላለሁ፣ በምድርም ላይ ከፍ ከፍ እላለሁ። የሰራዊት ጌታ ከእኛ ጋር ነው፣ የያዕቆብ አምላክ መጠጊያችን ነው። መዝሙር 46 አሕዛብ ሁላችሁ እጆቻችሁን አጨብጭቡ፣ በደስታ ቃልም ለእግዚአብሔር እልል በሉ። እግዚአብሔር ልዑል ግሩምም ነውና በምድር ሁሉ ላይም ታላቅ ንጉሥ ነውና። አሕዛብን ከእኛ በታች ወገኖቹንም ከእግራችን በታች ያስገዛልን። ለርስቱ እኛን መረጠን፣ የወደደውን የያዕቆብ ውበት። አምላክ በእልልታ እግዚአብሔርን በመለከት ድምፅ አድረገ። ዘምሩ፣ ለአምላካችሁ ዘምሩ፣ ዘምሩ፣ ለንጉሳችን ዘምሩ። እግዚአብሔር ለምድር ሁሉ ንጉሥ ነውና በማስተዋል ዘምሩ። እግዚአብሔር በአሕዛብ ላይ ነገሰ። እግዚአብሔር በቅድስናው ዙፋን ይቀመጣል። የምድር ኃይለኛዎች ለእግዚአብሔር ናቸውና የአሕዛብ አለቃዎች ወደ አብርሃም አምላክ ተሰበሰቡ፣ እርሱም ከፍ ከፍ አደረጉት። መዝሙር 47 እግዚአብሔር ትልቅ ነው፣ አምላካችን ከተማ በተቀደሰ ተራራ ምስጋናው ብዙ ነው። በሰሜን ወገን በመልካም ስፍራ የቆመ የምድር ሁሉ ደስታ የጽዮን ተራራ ነው። እርሱም የትልቅ ንጉሥ ከተማ ነው። እግዚአብሔር በአዳራሾች መጠጊያ ሆኖ ይታወቃል። እነሆ ነገሥታት ተከማችተው በአንድነት መጥተዋል። እነርሱም አይተው ተደነቁ፣ ደነገጡ፣ ታወኩ። መንቀጥቀጥ እንደ ወላድ ምጥ በዚያ ያዛቸው። በኃይለኛ ነፋስ የተርሴስ መርከቦች ተሰብረሃለ። እንደ ሰማይ እንዲሁ አየን። በሰራዊት ጌታ ከተማ በአምላካችን ከተማ እግዚአብሔር ለዘላለም ያጸናታል። አምላክ ሆይ በሕዝብ መካከል ምሕረትን ተቀበለን። አምላክ ሆይ
እንደ ስምህ እንዲሁ እስከ ምድር ዳርቻ ድረስ ምስጋና ነው። ቀኝህ ጽድቅን የተሞላች ናት። አቤቱ ስለ ፍርድህ የጽዮን ተራራ ደስ ይበለው። የአይሁድም ሴት ልጆች ሐሴት ያድርጉ። ጽዮንን ክበቧት፣ በዙሪያዋም ተመላለሱ፣ ግንቦቿንም ቅጠሩ። በብርታቷ ልባችሁ አኑሩ፣ አዳራሿን አስቡ። ለሚመጣው ትውልድ ትነግሩ ዘንድ ለዓለም ለዘላለም ይህ አምላካችን ነው፣ እርሱም ለዘላለም ይመራናል። መዝሙር 48 አሕዛብ ሁላችሁ ይህንን ስሙ፣ በዓለም የምትኖሩም ሁላችሁ አድምጡ። ዝቅተኛዎችና ከፍተኛዎች፣ ባለጠጎችም ድሃዎች በአንድነት አፌ ጥበብን ይናገራል፣ የልቤም ሐሳብ ማስተዋልን። ጆሮዬን ወደ ምሳሌ አዘነብላለሁ፣ በበገናም ምስጢሬን እገልጣለሁ። ኃጢአት ተረከዜን በከበበኝ ጊዜ በክፉ ቀን ለምን እፈራለሁ? በኃይላቸው የሚታመኑ በባለጠግነታቸውም ብዛት የሚመኩ ወንድም ወንድሙን አያድንም፣ ሰውም አያድንም፣ ቤዛውን ለእግዚአብሔር አይሰጥም። ለዘላለም እንዲኖር ጥፋትን እንዳያይ የነፍሳቸውን ለውጥ አክብሯልና ለዘላለም ቀርቷል። ብላተኛዎች እንዲሞቱ ሰነፎችና ደንቆሮዎች በአንድነት እንዲጠፉ ገንዘባቸውንም ለሌላዎች እንዲተዉ አይቷል። በልባቸውም ቤታቸው ለዘላለም የሚኖር ማደሪያቸው ለልጅ ልጅ የሚሆን ይመስላቸዋል። በየአገራቸውም ስማቸውን ይጠራል። ሰው ግን ክብር ሆኖ ሳለ አያውቅም፣ እንደሚጠፉ እንስሳዎች መሰለ። ይህን መንገዳቸው መሰናክላቸው ናት። ከእነርሱም በኋላ በሚመጡ በአፋቸው እሺ ይላሉ። እንደ በጎች ወደ ሲኦል የሚሄዱ ናቸው። እረኛቸው ሞት ነው። ቅኖችም በማለዳ ይገዛቸዋል። ውበታቸውም ከመኖሪያቸው ተለይታ በሲኦል ታረጃለች። ነገር ግን እግዚአብሔር ይቀበለኛል፣ ነፍሴም ከሲኦል እጅ ይቤዣታል። የሰው ባለጠግነት የቤቱም ክብር በበዛ ጊዜ አትፍራ። በሞት ጊዜ ከእርሱ ጋር ምንም አይወስድምና ክብሩም ከእርሱ በኋላ አይወርድምና በሕይወቱ ሳለ ነፍሱን ባርኳልና ለሰውነቱ መልካም ብታደርግለት ያመሰግንሃል። ሆኖም ወደ አባቶች ትውልድ ይወርዳል፣ ለዘላለም ብርሃንን አያይም። አይምሮ የሌለው ክቡር ሰው እንደሚጠፉ እንስሶች መሰለ። መዝሙር 49 የአማልክት አምላክ እግዚአብሔር ተናገረ። ከፀሐይ መውጫ ጀምሮ እስከ መግቢያዋ ድረስ ምድርን ጠራት። ከክብሩ ውበት ከጽዮን እግዚአብሔር ግልጥ ሆኖ ይመጣል። አምላካችን ይመጣል፣ ዝምም አይልም። እሳት በፊቱ ይቃጠላል፣ በዙሪያውም ብዙ አውሎ አለ። በላይ ያለውን ሰማይ ምድርንም በሕዝቡ ለመፍረድ ይጠራል። ከእርሱ ጋር ለመሥዋዕት ኪዳን የቆሙትን ቅዱሳኑን ሰብስቡለት። ሰማያት ጽድቁን ይናገራሉ፣ እግዚአብሔር ፈራጅ ነውና። ሕዝቤ ስማኝ ልንገርህ፣ እስራኤል ስማኝ ልመስክርብህ። አምላክስ እኔ አምላክ ነኝ፣ ስለ ቁርባንህ የምዘልፍህ አይደለውም። የሚቃጠል መሥዋዕት ሁልጊዜ በፊት ነው። ከቤትህ ፍሪዳን ከመንጋ አውራ ፍየልን አልወስድም። የምድረ በዳ አራዊት ሁሉ በሺህ ተራራዎች ያሉ እንስሳዎች እኔ ናቸውና የሰማይን አዕዋፍ ሁሉ አውቃለሁ። የምድረ በዳ አራዊት በእኔ ዘንድ ናቸው። ብራብም ለአንተ አልነግርህም፣ ዓለምም ሙላው የኔ ነውና። የፍሪዳውን ሥጋ እበላለሁ፣ የፍየሉንስ ደም እጠጣለሁ። ለእግዚአብሔር የምስጋና መሥዋዕትን ሰዋ፣ ለልዑልም ስለትህን ስጥ። በመከራ ቀን ጥራኝ አድንህም አለው፣ አንተም ታከብረኛለህ። ኃጢአተኛውን ግን እግዚአብሔር አለው፣ ለምን አንተ ሕጌን ትናገራለህ? ኪዳኔንም በአፍህ ለምን ትወስዳለህ? አንተስ ተግሣጼን ጠላ፣ ቃሎቼን ወደ ኋላ ጣልክ። ሌባውን ባየ ጊዜ ከእርሱ ጋር ትሮጥ ነበር፣ እድል ፈንታህንም ከአመንዝራዎች ጋር አደረግ። አፍህ ክፋትን አበዛ፣ አንደበትህ ሽንገላን ተበተበ። ተቀምጠህ ወንድምህን አማህው፣ ለእናትህም ልጅ እንቅፋትን አኖርክ። ይኸው አድርገ ዝም አልኩ። እኔ እንዳንተ ሾ ዘንድ ጠረጠርኩ። እዘልፍሃለሁ፣ በፊትህም እቆማለሁ። እግዚአብሔርን የምትረሱ እናንተ ይህንን አስተውሉ፣ አለዚያ ግን ይነጥቃል፣ የሚያድንም የለም። ምስጋና የሚሰዋ ያከብረኛል። የእግዚአብሔር ማዳን ለእርሱ የማሳይበት መንገድ ከዚህ አለ። መዝሙር 50 አቤቱ እንደ ቸርነት መጠን ማረኝ፣ እንደ ምሕረትም ብዛት መተላለፌን ደምስስ። ከበደሌ ፈጽሞ ጠበኝ፣ ከኃጢአቴም አንጻኝ። እኔ መተላለፌን አውቃለሁና ኃጢአቴም ሁልጊዜ በፊት ነውና። አንተም ብቻ በደልሁ፣ በፊትህም ክፋትን አደረግሁ።
በነገርህም ትጸድቅ ዘንድ በፍርድህም ንጹሕ ትሆን ዘንድ እነሆ በአመፃ ተጸነስኩ፣ እናቴም በኃጢአት ወለደችኝ። እነሆ እውነትን ወደድክ፣ የማይታይ ስውር ጥበብን አስታወከኝ። በሂጼቦ እርጨኝ እነጻማለሁ፣ እጠበኝ ከበረዶም ይልቅ ነጭ እሆናለሁ። ሐሴትንም ደስታንም አሰማኝ፣ የሰበርሃቸውን አጥንቶቼን ደስ ይበላቸው። ከኃጢአት ፊትህን መልስ፣ በደሌንም ሁሉ ደምስስልኝ። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ። ከፊትህ አትጣለኝ፣ ቅዱስ መንፈስህንም ከኔ ላይ አትውሰድብኝ። የማዳንን ደስታ ስጠኝ፣ በሽታ መንፈስም ደግፈኝ። ለሕግ ተላላፊዎች መንገድህን አስተምራለሁ፣ ኃጢአቶችም ወደ አንተ ይመለሳሉ። የመድኃኒቴ አምላክ እግዚአብሔር ሆይ ከደም አድነኝ፣ አንደበቴም በአንተ ጽድቅ ትደሰታለች። አቤቱ ከንፈሮቼን ክፈት፣ አፌም ምስጋናህን ያወራሉ። መሥዋዕትን ብትወድስ በሰጠሁ ነበር፣ የሚቃጠለው መሥዋዕት ደስ አያሰኝህም። የእግዚአብሔር መሥዋዕት የተሰበረ መንፈስ ነው፣ የተሰበረውና የተዋረደውን ልብ እግዚአብሔር አይንቅም። አቤቱ በውዴታ ጽዮንን አሰማምራት፣ በኢየሩሳሌም ቅጥሮችንም ሥራ። የጽድቁን መሥዋዕት መባውንም የሚቃጠሉንም መሥዋዕት በወደድክ ጊዜ ያን ጊዜ በመሠዊያ ላይ ፍሪዳዎችም ይሰዋሉ።